እሺ እንዴት ዋላችሁ? አሁን ደግሞ የምናየው ማይክሮሶፍት ፓወር ፖይንትን በመጠቀም አንድ አነስ ያለ አምስቱን የመጨረሻ ፕሬዚዳንቶች የአሜሪካ ፕሬዚዳንቶች የሚያሳይ ፕሬዘንቴሽን አነስ ያለ ፕሬዘንቴሽን ነው። ሁላችሁም መስራት የምትችሉት አይነት ነው። ይህንን የተወሰኑ ቪዲዮዎች ከዚህ ጀምሮ ያሉትን ቪዲዮዎች ካያችሁ በኋላ ያው ሰርተን ስንጨርስ ምን እንደሚመስል ካየን በኋላ ከመጀመሪያ ጀምሮ አንድ ምንም የማይችል ሰው መስራት የሚችለውን ስቴፕ ተከትለን ለማሳየት እሞክራለሁ ማለት ነው። እና ምንም ባትችሉም ዲስከሬጅድ እንዳትሆኑ፣ ይህም ደግሞ በጣም ከባድ ነገር እንዳይመስላችሁ፣ በጣም ቀላል ነገር ነው። እንዴት እንደምሰሩ ከመጀመሪያ ጀምሮ አሳያችኋለሁ ማለት ነው። መጨረሻ እንግዲህ የምንሰራው ነገር ምን ይመስላል የሚለውን ፕሬዘንቴሽን ላሳያችሁ። ከአሁኑ ስላይድ እንዲጀምር ለማድረግ እቺ ላይ በተን እዚህ ጋር ስታርት ስላይድ ስታርት ፍሮም ቢግኒንግ የምትል ስላይድ ሲሆን ከዚህ እንጀምራለን። ክሊክ በማለት እዚህ ጋር ስናይ ባንዲራ፣ የአሜሪካ ባንዲራ ይውለበለባል። ነፋስ ልክ እያውለበለበው ይመስላል። የአሜሪካ ካርታ በጀርባ በኩል እንደ ባክግራውንድ ሆኖ እናያለን። ጽሁፎቹ እንደዚህ ጎላ ብለው ይታዩናል። ክሊክ ስናደርግ ልክ ከትራምፕ አንድ ብለን እየቆጠርን ስንሄድ አምስተኛው ጆርጅ ኤች ደብሊው ቡሽ ናቸው። የእሳቸው ፎቶ ይመጣል። የአሜሪካ ባንዲራ እዚጋ እየተውለበለበ ነው። እዚጋ ከርቭ ምናምን እሱን አስተውሉ እንደምናደርግ እናያለን። ክሊክ ሳደርግ ስማቸው እንደዚህ ልክ እንደሚንከባለል ኳስ አይነት ነገር ሆኖ እንደሚነጥር አይነት ባውንስ አድርጎ ይመጣል። እነዚህ ደግሞ 41ኛው ፕሬዚዳንት እንደሆኑ ከመቼ እስከ መቼ ስልጣን ላይ እንደነበሩ የወከሉት ፓርቲ ሪፐብሊካን እንደሆነ ከስር እየተጎተተ ይመጣል ማለት ነው። ይሄ ፓተርን ለተቀሩት ደግሞ ሌሎች አራት ፕሬዚዳንቶች እስከ ትራምፕ ድረስ የምንጠቀምበት ይሆናል ስናይ ማለት ነው። አሁን ክሊክ ሳረግ ስልጣን ይመጣሉ። ክሊክ ሳረግ አሁን ስማቸው ይመጣል ማለት ነው። ባውንስ እያደረገ እስር ደግሞ እነዚ ጽሁፎች ተከታትለው ይመጣሉ። ሁለት ናቸው እነዚህ። እንዴት እንደምንሰራ እናያለን። የእሳቸውም ጋር ባንዲራው ይበለባል። ጆርጅ ቡሽ ይመጣሉ። ጆርጅ ደብሊው ቡሽ መጥቷል። 43ኛ ናቸው እሳቸው። ከስር እንደዚህ ይመጣል። እንደን ባራክ ኦባማ ናቸው። ለምሳሌ ተማሪዎች እያስተማርን ቢሆን ማናቸው እኚህ ምናምን ብለን እስቲ አንተ አንቺ ተማሪ ሞክሪ እስቲ ምናምን ብለን ከዛ በኋላ ክሊክ ስናደርግ እንደዚህ ይመጣል አይነት ነገር ነው ሀሳቡ። እንግዲህ ዘግየት እንዲህ ለምናደርግ ያው እኛ ፕሬዘንት ለምናደርገው ነገር ይህንን ሰዴ እንድንጠቀም ነው። ክሊክ ስናደርግ አሁን የመጨረሻው ፕሬዚዳንት ናቸው ኦፊስ ያሉት። ሶ ክሊክ ስናደርግ ዶናልድ ትራምፕ ይመጣሉ። ከዛ 45ኛው ፕሬዚዳንት ናቸው አሁን ኦፊስ ውስጥ ናቸው ማለት ሪፐብሊካን ፓርቲ የሚመጡት እሳቸው በኋላ እንግዲህ ጥያቄ ምልክት የሚያሳየን ማን ነው ፕሬዚዳንት የሚሆነው የሚለው ነው። ታንኪ የሚለው ልክ እንደዚህ ሰርክል ነገር ሲሰራ እናያለን። ይህን ነገር እንዴት በቀላሉ መስራት እንደምንችል አሁን ከዚህ በኋላ ባሉት ተከታታይ ቪዲዮዎች አሳያችኋለሁ ማለት ነው። እሺ፣ ከዚህ ቀጥሎ እንግዲህ ስራችን የአዲስ ፓወርፖይንት መጠቀም ነው። እዚህ ጋር ክሊክ እናደርጋለን። ታች በግራ በኩል ቦተም ላይ ይሄ ዳያሎግ ቦክስ ይመጣል። በአልፋቤቲክ ኦርደር ላይ ተቀመጡት እንደምታዩት ፓወርፖይንት የሚል እንፈልጋለን። ፒ ቤት ፓወርፖይንት ክሊክ ስዳረግ ፓወርፖይንት አዲስ ጀምርልና እንደዚህ ብላክ ፕሬዘንቴሽን የምትለው ላይ ክሊክ እናደርጋለን። በኋላ ይሄ ፔጅ ይመጣል ማለት ነው። እዚህ ጋር እንደምታዩት ሁለት በሂድን ላይን የተሰመሩ አራት ማዕዘኖች ሁለት አሉ። ይሄ ወርኪንግ ኤሪያችን ነው። እዚህ ጋር ስላይድ ታባለች። ይሄ የመጀመሪያው ስላይዳችን ፕሬዘንቴሽን ስንሰራ የመጀመሪያው ፕሬዘንቴሽናችን ነው ማለት ነው። እዚህ ጋር ክሊክ ቱ አድ ታይትል ይላል። ታይትሉን ማየት እንዲመቸኝ ትንሽ አነስ አድርጌ ሁለቱንም በአንድ ስክሪን ለማስተያየት ሞክራለሁ። እናንተ ስትሰሩ ይሄ እኔ የምሰራውን ብቻ ማየት ነው የሚጠበቅባችሁ። ወይም ደግሞ እኔም ቪዲዮውን ልክ እኔ እዚህ እያየሁት እንዳለው በግማሽ አድርጋችሁ ከጎን የእናንተን አድርጋችሁ መስራት ትችላላችሁ ማለት ነው። ለምሳሌ ይሄ ሙሉ ስክሪኑን ሞልቶ ቢሆን እችን ስትነኳት ሪስቶር ማለት ነች፣ ቀንስ ያደርግልናል። እችን ይዘን ደግሞ እስከ የምንፈልገውን ሳይዝ የእኔ ቀስቴ ናቸው ሆሪዞንታል ሆነ ሀሮ ትሆናል። ሁለት ሀሮ ያላት ሆሪዞንታል ላይ ትሆናለች። ያን ጊዜ የምንፈልገውን ሳይዝ አድርገን ሁለቱንም እንደዚህ ካደረግን በኋላ ሳይዛቸው ካስተካከልን በኋላ እንደዚህ ሆናል። በቀላሉ ጎን ለጎን እያየን መስራት እንችላለን ማለት ነው። ታይትሉ እዚህ ጋር ዘ ላስት ፋይቭ ፕሬዚዳንትስ ኦፍ ዩናይትድ ስቴትስ ነው የሚለው ክሊክ አድርግና እጽፋለሁ ማለት ነው። ዘ ላስት
So, eee እዚህ ጋር ሊያው ፎንት ሳይዝ ካሊብሪ ነው የሚለው። ፎንት ሳይዙ 60 ነው። የኔ ፎንት ሳይዝ 60 ነው። እዚህም ላይ እዚህ ጋር ኤሪያል ብላክ ነው። የኔና ያየሁት ይቅርታ፣ ተሳስቼ ሁለት የተለያዩ ናቸው። እዚህ ጋር ክሊክ ሲያደርግ ኤሪያል ብላክ ነው፣ 36 ነው። ስለዚህ እዚህ ጋር አመርጠውና ይሄን 36 አደርገዋለሁ። 36 እንደገና ፎንት ስታይሌ ኤሪያል ብላክ የሚለውን እጠቀማለሁ ማለት ነው። ከዛ ጋር አንድ አይነት ይሆናል። ከስር ደግሞ ኤንድ ደ ፓርቲ ዘ ሪፕሬዘንት የሚለውን እጽፋለሁ። ኤንድ እሺ፣ የእሱን ደግሞ ባየው ሳይዙ 32 ነው። አንድ አይነት አድርገዋለሁ ላይኛው ጋር ኤሪያል ብላክ ሳይዙ ስንት ነበረ? 32 ነች። 32 አርገዋለሁ ፎንት ሳይዙን። ኤሪያል ብላክ አርገዋለሁ የተለያየ ፎንት ላለመጠቀም። ይሄ ሁለት መስመር ሆኗል። ስቴትስ የሚለው ወደ ኋላ አንሶታል። ስለዚህ ሰፋ ለማድረግ እችን ይዤ እዚህ ስትሬች አረጋታለሁ። ሶስት ሰርክል በዚህ ጋር፣ ሶስት ሰርክል በዚህ ጋር ይታያቸዋል። መሀሏ ላይ ያለችዋን እንድጠጋ ስላትና ሰርክሏ ላይ ሳስገባ እሷ ራሱ ሆሪዞንታል አሮ ትሆናለች። ያኔ ይዤ ድራግ ማድረግ ነው። አንድ መስመር ሆኖልኝ ትንሽ ከፍ አድርገዋለሁ ከዛኛው ጋር እንዲመሳሰል፣ ወይም ደግሞ ይሄን እንዲሰብሰብ አድርገውና ይዤ አያችኋት፣ ቀስቷ በጣም ብዙ እንትን አላት፣ ብዙ ትርጉም ስላላት ቀስቷን እያያችሁ ነው። ልክ ቀስቷ ጠርዝ አካባቢ ሳስጠጋት ቀስትና እንደገና መደመር ምልክት አሮ ያላት ታይኛለች። ይዤ ወደላይ ወታች ከፍ ዝቅ ማድረግ ይችላለሁ ማለት ነው። እዚህ ባረግ ይህንንም እንደዚህ ከፍ ነገር አድርጌ እዚህ ጋር ማድረግ ይችላለሁ። ከዛ በኋላ በአማርኛ ደግሞ የተጻፈ አለ፣ አምስቱ የአሜሪካ የመጨረሻ ፕሬዚዳንቶች። የኔ ፓወርፖይንት ኮምፒውተሬ አንተን የለውም፣ አማርኛ የለውም። ስለዚህ በጉግል ሰርች አድርጌ የአማርኛ ኪቦርድ አምጥቼ አምስቱ የመጨረሻ ፕሬዚዳንቶች የሚለውን እንዴት መጻፍ እንደምችል አሳያችኋለሁ። አምስቱ የአሜሪካ የመጨረሻ ፕሬዚዳንቶች እንዴት ነው የማደርገው? እሄዳለሁ አምሃሪክ ኪቦርድ ሌክሲ ሎጎስ የሚል የተጠቀሙ በጣም ኢዚ የሆነ ኪቦርድ። ብዙ አይነት ኪቦርዶች አሉ፣ የአማርኛ ቀላል የሆነ ኪቦርድ ታገኛላችሁ። ያው www ሌክሲ ሎጎስ የሚሆነው እሱ ላይ ክሊክ አደርጋለሁ። ከዛ በኋላ ምን ብዬ ነው መጻፍ የምፈለገው? አምስቱ የአሜሪካ የመጨረሻ ፕሬዚዳንቶች ነው። ስለዚህ እዚህ ጋር ክሊክ ክሊክ በማድረግም እችላለሁ። አምስቱ ስፔስ አደርጋለሁ የመጨረሻ መጨረሻ በኪቦርድም ደግሞ መጻፍ እችላለሁ ማለት ነው። በኪቦርድ ደግሞ ስጽፍ አምስቱ የመጨረሻ የአሜሪካ የ ለመጻፍ አሁን ዋይ ነው የምነካው። የ ከሆነ ኢን ደግሞ ሁለት ጊዜ ነካታለሁ። የ አንድ ጊዜ ኢን አንድ ጊዜ ነካለሁ። የመ ለመንካት ኤም ነካለሁ። እዚህ ጋር እንደምታዩት ኤም እዛ ኢ ነካለሁ ማለት ነው። ኤም ኢ መጨ ሲኤች ኢ ሲኤች ኢ ረ አር ኢ ሻ ኤስኤች እና ኤ ማለት ነው። ያችሁት በዚህ ጋር ኤስኤች ሻ ደግሞ እንዲሆን ኤ ማለት ነው። ኤስኤች ኤ መጨረሻ አምስቱ የመጨረሻ የመጨረሻ ድጋሚ ጻፍኩኝ። እሺ ይቅርታ፣ አምስቱ የመጨረሻ የ አ ሜ ለመጻፍ ኤም እና ኢን ሁለት ጊዜ አሜ ሪ አር አይ ካ ኬ ኤ ፕሬዚዳንቶች ፒ ብቻ መነካው ፕሬ አር ነካ እና ደብል ኢ ፕሬዝ ደ ን ኦ ቲ ኦ ች ሲ ብቻ ነካል ማለት ነው። ያው ኤችን
አሁን ለ ለመጻፍ ኤልና ለ ሁሌ ስጽፍ ኤልን ስነካ ኪቦርድ ላይ ለ ነው የሚጽፈው። እነዚህ በግዕዝ አክቹአሊ እርግጠኛ አይደለሁም ስሙን፣ ግን ህልህምስ እነዚህ ነው የሚጽፍልን። መጀመሪያ ኪቦርድ ኤስ ስነካውን ስ ነው የሚጽፈው፣ አር ስነካ ር ነው የሚጽፈው፣ ኤም ስነካ ም ነው የሚጽፈው። ስለዚህ ሞ ለማለት ኤም ኦ መንካት አለብኝ ማለት፣ ሜ ለማድረግ ደግሞ ኤምንና ኢን ሁለት ጊዜ እነካለሁ ማለት ነው። እንደዚህ ያለ ትለምዱታላችሁ። እኔ አሁን እሳ ላይ ነው አብዛኛውን በኪቦርድ የምነካው ምጽፈው ማለት ነው። ይህንን እመርጠውና ሰሌክት አድርጌ እንደዚህ ራይት ክሊክ አድርጌ ኮፒ ብዬ ፓወርፖይንት ጋር መጥቼ ቴስት ማድረግ እችላለሁ። እንደዚህ ነገር ይመጣል። ሴንተር ለማስያዝ ሞክራለሁ የፔጅን ምናልባት። ስለዚህ እዚህ ጋር መጥቼ ባየው ስንት ነው ፎንት ሳይዝ? 24 ነው። ይሄኛው ስንት ነው? 18 ነው የኔ። ስለዚህ ትንሽ ጨምርበትና 24 አደርገዋለሁ። እንደነበር ማክሲማይዝ ላደርግ ፈልጌ ችኛዋን ኤ ምልክት በመንካት ከፍ ማድረግ እችላለሁ። ችኛዋን ደግሞ በመንካት ዝቅ አደርጋለሁ ማለት ነው። 24 አደርገዋለሁ። ይሄ ነው። እሺ አሁን ይሄ ባክግራውንድ የአሜሪካን ካርታ ባክግራውንድ ከለር እንዴት ነው ማስገባት የሚችለው? የአሜሪካን ካርታ መጀመሪያ ጎግል አደረግና ጎግል ሳደርግ ዩኤስኤ ማፕ ብዬ ጎግል ሳደርግ ይሄ ይመጣል። እንደገና ሰርች አደረግ አብረን እንድናየው ልክ እንደ አዲስ ማለት ጉግል ላይ ዩኤስኤ ማፕ አልኩኝ። ከዛ በኋላ ባክግራውንድ ላይ ያው እንዳይረብሽ ነው እንግዲህ አሁን ይህም ባደረገው ጽሁፎችን ድብልቅልቅ ያደርጋቸዋልና የእኔ ጽሁፎች አልታይ ይሉኛል። ስለዚህ ከባክግራውንድ ጋር የማይረብሽ አይነት ፊቸር ነው የምንፈልገው ማለት ነው። አሁን ይህንን የመረጥኩበት ምክንያት ነጭ ነው፣ ብዙ የእኔ ጽሁፎች አይረብሽም በሚል ነው። ክሊክ አደርግበታለሁ። ራይት ክሊክ አደርጋለሁ ፒክቸሩ ላይ ሴቭ ኢሜጅ አስ ብዬ የምፈልገው ቦታ ላይ ወስጄ ሴ ብለዋለሁ ማለት ነው። ፈለግ እዚህ ጋር ስም ሰጠዋለሁ። ዶት ፒኤንጂ የምትለውን ግን መንካት የለብኝም። ሶ እንደዛ አድርጌ ነው ሴቭ ያደረግኩት ማለት ነው። እኔ በእርግጥ ሴቭ ሳደረገው ጂአይኤፍ ብየዋለሁ። ዩኤስኤ ማፕ ዶት ጂአይኤፍ፣ ፒኤንጂም ጂአይኤፍን ብንለው ለውጥ የለው። ግን ያው ኤክስቴንሽኑ ከዶት በኋላ ያለችው ኤክስቴንሽን ስም ያስፈልጋለች። ሴቭ ስላደረግኩት እኔ እንደዚህ ነው ሴቭ የምታደረጉት ማለት ነው። ሶ ባክግራውንድ አድርገን ለመጠቀም ምንድን ነው የምናደርገው? ኢንሰርት ላይ ክሊክ እናደርጋለን። ዲዛይን ላይ ክሊክ እናደርጋለን። ከዛ ፎርማት ባክግራውንድ የሚላለ እዚህ ጋር እንደምታዩት ከስተማይዝ ላይ ግሩፕ ከስተማይዝ ነው። ቱልባሩ ፎርማት ባክግራውንድ ነው። ክሊክ እናደርጋለን። እዚህ ጋር እነዚህ ነገሮች ይዘረዘሩልናል። ሶሊድ ፊል ነው ወይ፣ ግሬዲየንት ፊል ነው ወይ፣ ፒክቸር ነው ወይ፣ ኦር ቴክስቸር ፊል ነው ወይ፣ ፓተርን ፊል ነው ምናምን። አሁን የማሳያችሁ ፒክቸር ማስገባት ነው ባክግራውንድ ላይ። ስለዚህ ፒክቸር ኦር ቴክስቸር የሚል ትለዋን ሳደርግ ቴክስቸር ፊል ያደርግልኛል። እንደዚህ ከፈለግኩኝ ይህንን አክሰፕት አደርጋለሁ። አይ እኔ ፒክቸር ከሆነ የምፈልገው ኢንሰርት እና ክሊክ አደርጋለሁ። ከየት ነው ኢንሰርት? ፋይል ነው ስቶክ ኢሜጅስ ነው ኦንላይን ፒክቸር ናቸው ፍሮም አይከንስ። እኔ ፍሮም ፋይል ነው ሴቭ ስላደረግኩት ማለት ነው። ፋይል ላይ ይችኛዋ ነች ኢንሰርት። ስለዚህ ልክ ባክግራውንድ አድርጎ እዚህ ቁጭ ያደርግልኛል ማለት ነው። እሺ ይህንን ልዝጋው። ሌላ ዲዛይን አይዲያስ የሚል እዚህ ጋር የምታዩት ዲዛይን ላይ መጨረሻ ላይ ዲዛይን አይዲያስ የሚል አለ ላይ ነው። ሆም ላይም ዲዛይን አይዲያ የሚል አለ። ክሊክ አድርገን በዚህ በኩል ዲዛይን አይዲያ ጀነሬት ያደርግልናል። በምን አይነት መልኩ ይህንን መቀየር እንደምንችል የተለያየ አይነት ኦፕሽኖች ይሰጠናል። እና ኦንላይን ስለሆነ ይሄ ዲዛይን የሚመጣው እናንተ ፒሲ ላይ የተለየ ራሱ ይህ ላይመጣ ይችላል። የወደዳችሁትን መምረጥ ትችላላችሁ፣ በማይረብሽ መልኩ ማለት ነው። ወይም ደግሞ
dizayn miloray. Think zanyolay yitakum kut nyon aynet mesele. Zi kalay kalut dizayn bile yemimetalen barlay kendesu ust amret enchilalama. Yenne merotkut migriyatu. İçi or zigarlaçın horizontalayın aun illaçın ev at satmada sıfkaba şu horizontalayın demetalaç. Kısırdım o ye kalari metal maritin. So yeme cemmere on hiç olmost çarresin mendene karan bandra. Bandra nulo velle bandra ziga maske batni karan. Sunda mon etin demin maske ba ona sayya çuhaloy. Sunum sarçinem onlarego. Animated. Animated American flag for PowerPoint. Space anarak arırgan sarçı bin adırk. İzha yayınat halı. Misaliyem bin adırk. Mekom yorasyon. Hayal. Logo bin alo. Serezi. Ya. Mekten kalı bin. Ve ile yeniden mecemara ile sarı so kredi misli kalı bin. Cizim bilen mekten. Yani çıralı speciali konuş. Yani mekten. Bu ay tayı endezi inmert alem arasında yeni meçen aynet animation yıllı istiyenya animation yıllı animated plan o yefelle gine alen o zi okay, en yoğun tekrar mıçralı. Mende no, ziga metçe right click harika betalo feature right. Yeninim, save image asılı alo. Eza, ziga andemite de already save harika alo. Save lo alo malet. So, ehe picture, inde picture save indarega animation alo. PowerPoint yedize gaccha. Eza, metalo trilay. PowerPoint ile picture mask pozi page ile ya ehe page imaratıyla ya maalesef nasıl klik haragalı orzile zile kaza insert klik haragalı ka menu bar ka pictures kazi device now ka online now ka start image ne ile yal kazi device now this device kaza image ne skrimat kubo bota ije klik haragalı insert now lezi auto kulçi haragalı hani size un እንዚህ በአራት ጠርዝ ላይ ያሉትን ሰርክል ምልክቶች ይጂ እንደዚህ ወደ ሳብ ሳረክ ሳይዙን ይቀንስልኛል ያው እንደዚህ ከጎንና ምናምን ያሉትን ካረገን እንተናችን ስትሬች ያረጋል የሆነ ስፔክት ሬሽዮም ይባላል የሃይት ኦቨር ዊድዝ ኦቨር ሃይት እና እሱ ኢሜጁን እንዳያበላሽብን መጠንቀቅ አለብን ይሄ በርግጥ ባንድራ ስለሆነ ብዙም የመበላሸቱን ነገር አያሳየንም ግን ብዙ ጊዜ ኢሜጅ ሳይዝ ስንቀንስ አራቱ ጠርዞች አንዱን ይዘን ቢሆን ጥሩ ነው ኦኬ እንደዚህ እናደርጋለን ምናልባት ይሄንን ወደ ላይ ነገር ወጣ አለብኝ ሶ ትንሽ ከስማርታይዝ ጋር ባለው ሁሉንም ለመምረጥ አሁን ይሄን መረጥኩት ከዛ ኮንትሮል ጂ ይሄንን ክሊክ አደርጋለሁ ይሄን ክሊክ እንደዚህ ሰለክት ላርክ ከዛ ይጂ ሁሉንም አንድ ላይ ዝግ አደርጋለሁ ማለት ነው። ባንድራውንም ለብቻ ይዤ ደግሞ ዝግ አደርጋለሁ። ነገር አሁን ከቀድሞ ፔጅ ጋር ተመሳስሏል። እዚህም ዲዛይን አይዲያዎች የተለያዩ መጥተውልኛል። እንግዲህ የምፈልገው መምረጥ ይችላለሁ። ግን እነዚህን ዲዛይን አይዲያዎች ከመረጥኩ ባክግራውንድ አይኖረኝም። ለምሳሌ ይሄኛውን በመርጥ እንደዚህ ነገር ያደርገዋል። ባክግራውንዱን ግን ያጠፋብኛል። ሶ አንድ ልበለው። ግን ከዚህ ውስጥ የፈለግኩት ማለት ያወደድኩኝ ማስገባቸዋለሁ ማለት ነው። ኦኬ ሶ አሁን ወደሚቀጥለው ፔጅ ሄዳለሁ ማለት ነው። ክሊክ አድርጋለሁ እዚህ ስላይድ ታብ ላይ ከዛ ላይ ኢንተር ኪቦርድ ላይ ስነካ አዲስ ባር ይመጣል። ወይም ደግሞ አንዱ ልበለው ወይም ደግሞ እዚህ ጋር ሆም ላይ ኒው ስላይድ የምትላለች እዚችን ፕላስ ምልክቷን ክሊክ ሳደርግባት አዲስ ስላይድ ልክ ከተመረጠው ስላይድ ያመጣልኛል ማለት ነው። ሶ ለምሳሌ ከዶናልድ ትራምፕ ልጀምር። Donald Trump. So,
የሳቸውን እና እንጻፍ 45 ናቸው። እንደምታዩት ሱፐርስክሪፕት ራሷ ታደርገዋለች። ራሷ አደረገ ቲኤችን ብሪግ አድርጋት ማለት ነው። አሁን ተቀማጭ ስለሆኑ ይሄ ቪዲዮ ስንሰራው እንደምታውቁት እንለዋለን ሪፐብሊካን ነበረች። ሶ እቺ ጽሁፍ ስንት ነው ሳይዟ? 28 ነው። ሶ 28 ያደርገዋለው ነው ማለት ነው። በዚህ 28 ለምን ከፋል? እንደዚህ ነገር ይሁን እንደገና ኤሪያል ብላክ አድርገው። ኦኬ ቦልድ ነገር ነው ኤሪያል ብላክ፣ ደመቅ ብሎ ይታያል። ሶ እነዚህ ደግሞ እንዳያችሁት እዛ ቡሌት ሆነዋል። ቡሌቱ ግን አራት ማዕዘን አይነት ቡሌት ነው ለው ማለት ነው። እሺ ይህ ቲኤች ሱፐርስክሪፕት ለማድረግ አንድ እንትን ላሳያችሁ። ለምሳሌ ቲኤች ብል ስፔስ ሳረግ ቲኤችን ብርግ አያደርገውም። ለምን? አሸናፊ 25 ነው የሚለው። ቲኤችን ብርግ እንዲያደርግ ወይ ቁጥር ብቻ መሆን አለ። ከቁጥር ቀጥሎ የተጻፈ ሁለት ሌተር ከሆነ ነው ሱፐር ስክሪፕት የሚያደርገው። አለበለዚያ ግን ከቴክስት ጋር አንድ ላይ ስትሪንግ አይነት ነገር ከሆነ ቁጥሩ ቴችን ብርግ አያደርግም። ምናልባት እንደዛ ጽፈን ብርግ ካላለ እንደምናደርገው እንመርጠውና ሱፐር ስክሪፕት ቢሆን የምንፈልገውን ራይት ክሊክ አድርገን ፎንት ጋር እንመጣለን። እዛ ላይ ሱፐር ስክሪፕት ዝለታለው። እንደዚህ አድርጎ ብርግ ያደርግልናል ማለት ነው። ይው ግን ራሱ ልክ ጽፈን ለምሳሌ 25 ቲኤች ስፔስ ካረኩ ብሪግ ያደርገዋል። ቁጥር ስለሆነ 25 አያስፈልገንም ማለት ነው። ሶ የዶናልድ ትራምፕንም ፒክቸር እንደዚሁ ከኢንተርኔት ላይ ጉግል አድርገን ሴቭ ማድረግ እንችላለን ማለት ነው። እሱ ጊዜ ኦልሬዲ ብናይ ሴቭ ስላደረግ ዶናልድ ስም ስንጽፍ ሁሌም ዶናልድ ኢንተርሳረች ይባሉ። ከዚህ ውስጥ ቅድም ኢሜጅ ለእኛ ስላይድ የሚሆነንን እንመርጣለን ማለት ነው። ባንዲራ አብሯቸው ይኖሩ ብዬ አይ ቲንክ ጥሩ ነው። ከዛ እዚህ ጋር ራይት ክሊክ እናደርግና ሴቭ ኢሜጅ አስ ብለን ሴቭ እናደርገዋለን ማለት ነው። ቦት ቴፕችን አንነካትም። ሴቭ ከዛ ፖይንት ላይ መጣና የምፈልገው ፔጅ እዚህ ላይ ነው ፒቸር ሊመጣ የፈለግኩት። ስለዚህ እዚህ ክሊክ አደርጋለሁ። ሶ ኢንሰርት ፒቸር ስቴፕላይስ ዲቫይስ የምናስቀምጥበትን ቦታ በደንብ እናውቃለንና ፒቸሩ ላይ ኢንሰርት ነው። ስለዚህ ሳይዙን ለመቀነስ አሁን እንደዚህ ብለጥጠው ማለት መልካቸውን ራሱ ይቀየርብኛል። እንደዚህ ፒቸር ስንቀንስ የመሀሎቹን ሰርክሎች ባንነካቸው ጥሩ ነው። አሁን አንዱ ልበለው ለነበረበት መለስ። እሺ ስለዚህ ይሄን ይዘን ነው የምንቀንሰው ማለት ነው። ወርድ ላይም ወርታችን እኩል ጠብቆ እሱ ይቀንስልናል። እሺ አሁን ይህንን ካስቀመጥን በኋላ በዚህ በኩል ዲዛይን አይዲያስ ስንመለከት ቅርብ ነገር ያለው እንዲሆን ፈልጌ ነበረ። እዛ አላደረግልኝም። እሱን ኦፕሽን አልሰጠኝም። ኦንላይን ስለሆነ ይቀያይራል። ለምሳሌ ይህን ማድረግ እችላለሁ፣ ይህንን ማድረግ እችላለሁ። እስቲ እዚህ ጋር ደግሞ እንደዚህ ብነካው ቦርደር ነው። እዚህ ማድረግ እችላለሁ።
የተለያየ የቀያየር መሞከር እንችላለን። እስቲ ሲሞር ዲዛይን አይዲያስ ቅርብ ያለበትን ባገኝ ቅርብ ያለበትን አላገኘውም። እስቲ ዲዛይን ላይ ልሂድ። ምናልባት ለዚህም የእሳቸውን ፒክቸር ባክግራውንድ ነገር አድርጎ እሱ ላይ ከሆነ ያሳየናል። ስማቸው እንደዚህ አውቶማቲካሊ ጽፉት፣ እንደዚህ ቡሌቶቹንም እንደዚህ አድርጎ በነጭ ምናምን ትንሽ ዳርክ ነገር አድርጎት ጽሁፉ እንዲታይ ነገርም ያደርጋል። የእናንተ ፒሲ ላይ ኤግዛክትሊ ይሄ ላይመጣ ይችላል። ለምን አሁን ዲዛይን አይዲያ ነው ጀስት አውቶማቲካሊ ጀነሬት እየተደረገ ያለ እና ከዚህ በኋላ ግን ለሁሉም ፕሬዚዳንቶች የምንጠቀምበት ስለሆነ ሜቢ ይህን እስኪ እንጠቀምበት። እሺ፣ ልክ እዛ ላይ እንዳየ ነው አይነት አይደለም ያለው እና መጠቀም እንችላለን። ቲንክ እንትኑ ግን ተቀየረ መሰለኝ። እስኪ ይህን እንጠቀምበት። እሺ፣ አሁን እስቲ ጽሁፉ እንደዚህ ዶናልድ ትራምፕ የሚለው ሁለት መስመር ሆነ፣ እስቲ አንድ መስመር እንዲሆን እናደርገው። ችን ሰፋ ማድረግ ነው። እነዚህ ጽሁፎች ዶናልድ ትራምፕ የሚለው አኒሜት ማድረግ ልክ ፔጅ ሲከፈት የሰጠው ስም ባውንስ እያደረገ እንዲመጣ ማድረግ ማለት ነው። ስለዚህ ክሊክ አድርገውና ዲዛይን ላይ ይመጣል፣ ማን አኒሜሽን ላይ ይመጣለው። ከዚ በኋላ ባውንስ የሚለው ነው ሚመጣ። ኦኬ ለሰይ ሞክሯል፣ እናየዋለን። ግን ከዚያ በኋላ እነዚህ ደግሞ ያ ስማቸው ባውንስ ካደረገ በኋላ ከስር ፍሎቲን አድርገው እንዲመጡ ማድረግ ማለት ነው። ፍሎቲን ላይ ክሊክ ያደርጋሉ፣ ከስር ተስበው ይመጣሉ ማለት ነው። ሶ ይህንን ነገር አኒሜሽን ፓን የምትለው አኒሜሽን ውስጥ አኒሜሽን ፓን የምትለው በጣም ጥሩ ጠቋሚ ቱል ነች። ላይ ክሊክ ስናደርግ እዚህ ጋር አኒሜሽን ፓን ብላ ታሳየናለች። ይህን ነገር ምንድነው እዚህ ጋር የሚያሳየን? ይሄ ዶናልድ ትራምፕ የሚለው አንደኛ ነው። ከዛ ፎርቲ ፊቭዝ የሚለው ሁለተኛ ነው። እነዚህ እንዳለ በሁለተኛ ስር ናቸው ማለት ነው። ልክ ክሊክ ይሄ ፔጅ ሲመጣ የመጀመሪያ ታይም መቁጠር ሲጀምር ምንድነው የሚለን ያለው? ክሊክ ሲደረግ ነው ስማቸው ባውንስ እያደረገ የሚመጣው። ለሁለት ሰከንድ ይቆያል ባውንስ አድርጎ ጀምሮ ልክ ባውንስ አድርጎ ክሊክ ስናደርግ ከአርግን ጀምሮ ስማቸው አፒር አድርጎ ባውንስ አድርጎ እስኪሆን ድረስ ማለት ነው። ከዛ እነዚህ ያ ባውንስ እያደረገ ስማቸው፣ እነዚህ ደግሞ ከስር መጥተው ቆመው እነሱ አንድ ሰከንድ ነው የሚፈጅባቸው። ይህን ክሊክ ስናደርግ በአንድ ሰከንድ ዱሬሽን ውስጥ እነሱ ኦልሬዲ መጥተው ገጭ ብለዋል። ያ ስማቸው ግን አንድ ሰከንድ እንደገና ተጨማሪ ወስዶ ይረጋጋል ማለት ነው። እስቲ አኒሜሽኑን እንየው። መጀመሪያው ገጽ ጀምረን ነው እስቲ። ይሄ እንትኑ በስቶ ባንዲራው ሳይዝ በስቶ ፋይቭ ፕሬዚደንት የሚለውን ጽሁፉን ሸፍኖብናል። ስለዚህ ማስተካከል ይኖርብናል። እችኛውም ሁለት መስመርም ሆኗል። እንዲዝንቅ ይፈልጋል አጠቃላይ። እሺ፣ የሚቀጥለውን ፔጅ ደግሞ ለማየት ክሊክ እናደርግ። ክሊክ ስናደርግ እሺ፣ እሳቸው ፎቶ መጣ። ስማቸውን ክሊክ ስናደርግ ነው በአሁን ስም ያደረገው ማለት ነው። ክሊክ ስናደርግ ሁለተኛው ደግሞ ክሊክ ስናደርግ ከስር ይመጣል ማለት ነው። ኦኬ፣ ኦን ክሊክ ስለሆነ ነው ይቅርታ። ይሄ እዚህ ጋር ስናየው ኦን ክሊክ ነው። እኔ ያወራሁት ግን ልክ ከአፍተር ፕሪቪየስ ወይም ዊዝ ፕሪቪየስ ከሆነ ነው አንድ ላይ የሚመጣው። ሶ አፍተር ፕሪቪየስ እንበለው። መጀመሪያ ኦን ክሊክ መሆኑን ይቅር ማለት ነው። ማለት ይሄንንም ይሄ ኦን ክሊክ ነው አፒር የሚያደርገው። ፒክቸራቸው ይመጣል። ክሊክ ስናደርግ ይሄ ጽሁፍ ይመጣል። ክሊክ ስናደርግ እነዚህ ከስር ፌድ እየተሳቡ ወደ ላይ ይመጣሉ ማለት ነው። በዛ ነው እየሆነ ያለ። በዛ እንዳይሆን ይሄ ክሊክ ከአርገን ከመጣ በኋላ ባውንስ እያደረገ እነዚህ በራሳቸው ጊዜ የሚመጡ አፍተር ፕሬቪየስ ልክ ታይትሉ ስማቸው ዶናልድ ትራምፕ የሚለው ልክ መጥቶ ሲያልቅ ይሄ ይጀምራል ማለት ነው። ፎርቲ ፋይቭ
መሆናቸው ከዛ ጃንዋሪ ምናምን ከዛ እንደዚህ ልክ የመጀመሪያው ሲያልቅ ሁለተኛ ይመጣል፣ ሁለተኛው ሲያልቅ ሶስተኛ ቡሌቶቹ ማለት ነው። እስቲ ይህን ደግሞ እንየው። እሺ የመጀመሪያውን ይቅርታ ኢስኬፕ ልንካና ወደ ላይ ኢስኬፕ ስነካ ከስላይድ ሾው ወደ ኖርማል ሾው ይመጣል። እሱንም አሳያችኋለሁ። ስላይድ ሾው ኖርማል ሾው ምንድን ነው የሚለው መጀመሪያ እነዚህን ጽሁፎች ዝግ ላደርግ ዝግ the party they represent and it's off i think best one selezi likennes om lay lidna and step likennes okay then yer sab saragaw botaw indigwal ma so bandro and demo tinish i think hon አሁን አይነካኩ እስቲ አሁን ስላይድ ሾው ላይ አይነካካም። የተሸፈነ ነገር የለም። ትራንስፈር ፎቶች ይመጣል። ክሊክ ሳረግ ስማቸው ይመጣል። ምንም ክሊክ ሳላረግ ይሄ ከስር ይመጣል። በጣም ጥሩ። ይችን ሞዴል ለአራቱ ቀጣይ ፕሬዚዳንቶች እንጠቀምበታለን ማለት ነው። እሺ ግዚያቸውን ለመቀነስ ያው ተመሳሳይ ነገር ስለሆነ የምናደርገው የሌሎቹ ፕሬዝዳንቶች የሚጽፈውን ጽፍ ያለ ስሞቹ እና ስንተኛ ፕሬዝዳንት እንደሆኑ ከመች እስከ መች እንደሆነ ፓርቲያቸውን ቡሌት ምናምን አድርጌያለሁኝ። አሁን የመጨረሻውን አንድ ላይ እንሰራለን። ምንድነው ለምሳሌ ክሊንተን ናቸው። ከክሊንተን በፊት የነበሩት ጆርጅ ኤች ደብሊው ቡሽ ናቸው። ስለዚህ አዲስ ስላይድ ለማግኘት እንደምናደርገው ክሊክ አድርገን እንዲህ አሁን ከዚህ ቀጥሎ አዲስ ነው የፈለግኩት ከክሊክ ቀጥሎ። በእርግጥ ኦልሬዲ ጽፌያለሁ፣ ግን አዲስ እንዴት መጻፍ እንደምንችል ለማሳየት ነው። እዚህ ላይ ክሊክ አድርግና ኢንተር ኪቦርድ ላይ ስነካ አዲስ ፔጅ ይመጣል ማለት ነው። እዚህ ጋር መጥቼ ስማቸውን መጻፍ ማለት ነው። ጆርጅ ኤች ደብሊው እዚህ ያለው ከዛ እዚህ ጋር እሳቸው 41ኛ ናቸው። ፎርቲ ፈርስት ስፔስ ያደረግ ብድግ ይላል። ኢንተር አደርጋለሁ። ከመች እስከ መች ነው የገዙት እሳቸው ስልጣን ላይ ነበሩት? እስከዚህ ጊዜ ነው። ኮፒ ልበለው። ኮፒ ወይም ታይፕ ማድረግ ማለት ነው። እዛ ሪፐብሊካን ነው ፓርቲያቸው። ይህን ስፈንስ ሪፐብሊክ ከዛ ቡሌቱ ዶትዶት ነው አራት ማዕዘን መሆን ስላለበት እንመርጥና እችን ድሮፕ ዳውን አድርገን ሆም ላይ የአራት ማዕዘኗን ስንመርጥ እንደዚህ ሆናል ማለት ነው። ሶ እችኛውን ፔጅ ዲሊት እናደርጋታለን። ዲሊት ስላይድ ኢሜጃቸውን ደግሞ ኦልሬዲ ኮምፒውተር ላይ ሴቭ አድርጌዋለሁ ከኦንላይን እንዳሳየኋችሁ ቅድም። ሌሎቹ እንደውል ኮፒ እንዴት እንደደረገን አብረን ኮፒ አድርገናል። የዶናልድ ትራምፕን ኢንሰርትልና ፒክቸርስ ዚስ ዲቫይስ ዘን የጆርጅ ኤች ደብሊው ቡሽ ፒክቸራቸው ላይ ኢንሰርት ላለው ራሱ ዲዛይን አይዲያ ላይ የዲዛይን አይዲያስ ላይ የኛውን ነው እስካሁን እየሰራንል ነው። ቤት ስናደርግ ይህን ያመጣልናል ማለት ነው። አሁን የእሳቸው ስም አኒሜሽን እንጨምርበታለን። አኒሜሽን ሱስ ለመተን ሆን ስም ያደርግ ከዛ በኋላ ደግሞ እነዚህ ጽሁፎች አኒሜሽን ፍሎት ኢን ነው የተጠቀምኩት። ፍሎት ኢን መጠቀም ትችላላችሁ። ኦን ክሊክ ሳይሆን ግን እነሱ አፍተር ፕሪቪየስ ነው። እችኛውም ልክ እንደዚህ ደረጃ ነገር ትሰራለች ማለት ነው። የመጀመሪያው ሲያልቅ ሁለተኛው ፈርስት የሚለው ከዛ አንድ ሰከንድ ይፈጅበታል። ልክ እሱ ሲያልቅ ጀነሪ የሚለው እንደዚህ የሚለው ይመጣል ማለት ነው። ይሄንን ሁሉም ፕሬዚዳንት ላይ መኖሩን ቼክ እናደርጋለን። ቢልክሊንተን ቼክ ስናደርግ እስቲ ስማቸው ላይ አኒሜሽን የለም ነን ነው። ስለዚህ ስማቸው ላይ ክሊክ አድርገን ባውንስ እንለዋለን። እዚህ ጋር እዩትችን ነገር ታይም ሬንጅ ነች። ልክ እንዴት እንደሚጫወት ያሳየናል። እዚህ ላይም አንዱ ላይ ክሊክ አደርግና ከነዚህ ከሁለት ጽሁፎቹ አንዱ ላይ ክሊክ አደርግና አኒሜሽን እንፈጥርለታለው። ፍሎቲን ነው ያለው ፍሎቲን አያችሁት እዚህ ጋር ጀምሮ ስጨርስ ይላል።
እዚህ ጋር ደግሞ አራቱንም እንደዚህ ያሳየናል። እኔ የምፈልገው እነዚህ ጽሁፉ ከመጣ በልክ ጽሁፍ መጥቶ ሲጨርስ ባውንስ አድርጎ ሲቆም እነሱ እንዲቀጥሉ ነው። ስለዚህ ክሊክ አድርግና ኦን ክሊክ ሳይሆን አፍተር ፕሪቪየስ ነው ማለት ነው። እስቲ እዚህ ጋር ብናይ ዶናልድ ትራምፕ ላይ ልክ እንደ ደረጃ ተረድሮ ነው ያለው። ባራክ ኦባማ ላይ እንዲናደርግ ትክክል ነው፣ ትክክል ነው። ቢል ክሊንተን ላይ ትክክል ነው፣ ናርክ ትክክል ነው። አንድ ሙንደላ የተለየ ነገር ብራን ብለን ጽሁፉ ቦልድ ነው። ስለዚህ ልክ የዚህ አይነት እንዲሆን ሁሉም የሁሉም ፕሬዚዳንቶች ስም እዚህ ላይ ክሊክ አድርግና ፎርማት ሆም ላይ ፎርማት ፔንተርን ደብል ክሊክ አድርግበት። ብሩሽ ነገር አብሮኝ ይመጣል ከከስተር ጋር ማለት ነው። እዛ ባራክ ኦባማ ስማቸው ጋር አንድ አይነት እንዲሆን ቺን ሰባ አረጋታለሁ። በኋላ ፎንቱ አንድ አይነት እንዲሆን ነው። ይህ አንድ አይነት ያደረግልኛል ማለት ነው። ወደኋላ መለስና የኦራክል ኦባማ ስም አንድ መስመር እንዲይዝ ሳባረገዋለሁ። ጆርጅ ደብሊው ቡሽ ስም ሳባረገዋለሁ እንደዚህ። ስለዚህ እስቲ አኒሜሽን እንያ ስታርት አኒሜሽን። ኦኬ አሪፍ ነው። ክሊክ ሳረግ ወጭን ትራምፕ ክሊክ ሳረግ ስሞች ባውንስ ያደርጋል። ምንም ሳልነካ እነዚህ ከስር ይላሉ ማለት ነው። ክሊክ ሳረጋው ኔክስት ፔጅ ሄዳ ማለት ነው። ስራችን ይባላል ለማ ስሞች ባውንስ ያደርጋል። ምንም ክሊክ ሳላረግ ከስር እነዚህ ይላሉ ማለት ነው። ሲያደርግ ኔክስት ፔጅ ሲያደርግ ስማቸው እዛ ከስር ይመጣል። በደማሪፍ ደን ስማቸው በመሰረጋ ከስር እነዚህ ይመጣል። ደቦች ሲያደርግ ስማቸው በመሰረጋ ይመጣል፣ ከስር እነዚህ ይመጣሉ። በደማሪፍ አሁን ምንድን ነው የምናደርገው? ምንድነው የምናደርገው? አሁን የሚውለበለበውን ባንዲራ ከስማቸው በላይ እስቲ እናስቀምጠው። ሁሉንም ማለት ነው ከስማቸው በላይ እናስቀምጣለን። ያው እንደዛ ለማድረግ ይህን ፔጅ ክሊክ አደርጋለሁ። እዚህ ሁን ከዶናልድ ትራምፕ ስም በላይ የሚውለበለበው ባንዲራ የአሜሪካ ሴቭ አድርገዋለሁ። ቅድም ለፈርስት ፔጅ ለማሳየት ፈርስት ፔጅ ውስጥ ለማስገባት አሁን ሴቭ ካረኩበት ነው ኢንሰርት የማደርገው እንጂ እዚህ ከዚህኛው ፔጅ ኮፒ አድርጌ ማምጣት እችላለሁ፣ ግን እንደዛ ካረኩ አይውለበለብም ማለት ነው እና ያስቸግራል። ስለዚህ ሌት ሚ ትራይ ማሳያችሁ። ኮፒ እለዋለሁ። ለምሳሌ እዚህ ጋር መጥቼ ክሊክ አድርጌ ፔስት ብለው ኢሜጅ ነው የሚሆነው። ይለበለባል። ስለዚህ እኔ እንደ ፒክቸር ቅድም ፔስት አድርጌ መሰለኝ ጽሁፍ መንዳት ክልልብን ስማቸውን መንዳት ክልል ሳይንት እስቲ ሁለቱም ፔጆች አኒሜት ስላይዳቸውን እኔ ይሄ በጣም ቆንጆ ነው። ይህም በጣም አሪፍ ነው። ይህንን ፔጅ ይህንን ኮፒ እያደረግን ራይት ክሊክ ኮፒ ሴቭ ስናደርግ እዚህ ጋር ይሄ የባራክ ኦባማ ስም ከፍ ብሏል። ስለዚህ ክሊክ አድርገን እዚህ ቀስት የመደመር ጥቁር የመደመር ወር የመስቀል ምልክት አብሮ ተጨማሪ ሲመጣ ይዘ ነው ክሊክ እናደርጋለን፣ ድራግ እናደርጋለን ማለት ሳባ ግን ልክ ከመስመሩ በላይ እናደርጋለን። ስማቸው ክሊክ አድርገን ይሄ እንደ ኢሜጅ ካር ካረግ ነው አይሽከረከርም። እሱ ነው ቅድም ሌላቸው የነበረ ያችሁት አብለበለበ። ስለዚህ ፔስት ስናደርግ ራይት ክሊክ አድርገን እችኛዋን ነው መጠቀም ያለብን። ይውለበለበ ያለን ጽሁፉ ነው ዝግ እናደርገዋለን። ኦልሬዲ ኮፒ አድርጌ ስለያዝኩት ራይት ክሊክ አድርጌ ፔስት ማለት ነው። ስማችን ዝግ አድርገዋለሁ። ራይት ክሊክ አድርጌ ፔስት ከችት ያለች አስቀምጣለሁ። እሺ
ስንቱን ወደ መስመሩ ጋር አስቀምጠዋለሁ። ራይት ክሊክ ፔስት ላለሁ። ኦልሬዲ ፔስት ያደረግኩት ስለያዝኩት እዚህ ጋር ሴንተር ነበር አደርጋለሁ። ሴቭ። አሁን ሁሉም ፔጅ ላይ ስማቸው ባውንስ ያደርጋል። እነዚህ ሶስቱ ደግሞ ቡሌት ፖይንቶች ስር ፍሎቲን አድርገው ይገባሉ ማለት ነው። በጣም ጥሩ። አሁን ደግሞ እስቲ እነዚህ ታች ያሉትን አያችሁ? በቀኝ በኩል ታች ያሉትን ስለነሱ ነገሮች ላሳያችሁ። ምንድን አሁን ስላይድ ላይ ከመጀመሪያው ፔጅ ሲጀምር ቀጣይ የሚመጡት ፕሬዚዳንት ትራምፕ ናቸው። ከረንት ፕሬዚዳንቱ ማለት ነው፣ ሲቲንግ ፕሬዚዳንቱ። ከዛ ስቀጥል ኦልድ ከእሳቸው በፊት የነበሩት ናቸው። ከዛ ከእሳቸው በፊት የነበሩት፣ ከዛ ከእሳቸው በፊት የነበሩት ናቸው። ከዛ 41ኛው ፕሬዚዳንት ወደ አንደኛው ፕሬዚዳንት ወይም ወደ ጆርጅ ዋሽንግተን ነው እየሄድኩ ያለሁት ማለት ነው። ግን ፕሬዘንቴሽንን አሁን ክሪኤቲቭ መሆን አለብን። ፕሬዘንቴሽን ስናቀርብ ለምሳሌ ይህን ሪቨርስ ማድረግ ብንፈልግ ሪቨርስ ማድረግ ለምንድነው ክሪኤቲቭ የምላችሁ? በመጨረሻ አሁን አምስቱን የመጨረሻ ፕሬዚዳንቶች ካሳየን በኋላ ከዚህ በኋላ ማን ነው ፕሬዚዳንት የሚሆነው አይነት ነገር ጥያቄ ምልክት ለማድረግ ፈለግኩ። ስለዚህ ከጆርጅ ኤች ደብሊው ቡሽ ጀምሬ እዚህ ጋር በትራምፕ ብጨርስ ልክ የፕሬዘንቴሽን የመጨረሻ ላይ ጥያቄ ምልክት አድርጌ ማን የሆነ አሁንስ ደግሞ ኔክስት ፕሬዚዳንት የሚለውን ባስቀምጥ ሞር ስሜት የሚሰጥ ይሆናል ለፕሬዘንቴሽን ማለት ነው። ክሬቲቭ ዌይ ማሰብ አለብን ሁልጊዜ። ሶ እንዴት ነው ሶርት ማድረገው? አፕሳይድ ዳውን መገለባበጥ የምችለው እንዴት ነው? ሌላ እስካሁን ፎርማት ያደረኩትን ሳላበላሽ ማለት ነው። ሶ እዚህ ጋር አራት ነገሮች አሉ። የመጀመሪያው ኖርማል ቪው ነው። ሁለተኛው ስላይድ ሶርት ማድረጊያ ነው። ይሄኛው ሪዲንግ ቪው ነው። ብናነበው ፕሪንት አድርገን ምን እንደሚመስል የሚያሳየን ነው። እዚህ ጋር ያሉትን ስላይድ ታቦች ትቶ የመሀሉን ብቻ የሚያሳየን ነው። ይሄኛው ግን ስላይድ ይሄኛው ደግሞ ስላይድ ሾው እስካሁን ስናይ እንደነበረው ማለት ነው። ሶ ያላየ ነው እንግዲህ ሶርት ነው። ስላይድ ሶርት ነው። ክሊክ ስናደርግ እንደዚህ መለዳ ያመጣል። ሶ እነዚህን ፔጆች እያያዝን ፔጁን እንደፈለግን ማገላበጥ ይቻላል። ሶ የመጨረሻ የዶናልድ ትራምፕ ፔጅ እንዲሆን ነው የምፈልገው ማለት ነው። ሶ ከዶናልድ ትራምፕ በፊት ባራክ ኦባማ ናቸው። ስለዚህ እዚህ ጋር ባራክ ሶ አፕሳይድ ዳውን አደረኩት። ምንም ፎርማቲንግ ሳልነካ ማለት ነው። ሶ ወደ ኖርማል ስላይድ ልመጣና አሁን ለምሳሌ ከመጀመሪያው ጀምሬ ላሳያችሁ። እዚህ ክሊክ ላድርግ። መጀመሪያ ፔጅ ሶ ጆርጅ ኤች ደብሊው ቡሽ መጡ። ትክክል። እነዚያ ሶ ክሊክ እያደረኩ ቶሎ ቶሎ ላምጣቸው። እነዚሁ ነው። 46ኛው ፕሬዚዳንት ማን ነው የሚለው ጥያቄ ምልክት ምግበት እና የመጨረሻው ላይ ክሊክ አድርግና ኢንተር ኪቦርድ ላይ አደርጋለሁ። ከዛ በኋላ እዚህ ጋር ክሊክ አድርጌ ጥያቄ ምልክት በኋላ ተለቅል አድርጋት ቡሌቷን ላስቀራት አታስፈልገኝም። እዚህ ጋር ክሊክ አድርጌ እናነላለሁ። ሴንተር ላይ ብትሆንልኝ የፔጁ የላይኛውን ዲሊት ላድርገው። ሶ ጥያቄ ምልክቷ አኒሜሽን አላት። ባውንስ ታርግ እሷ ሶ አኒሜሽን ገብቼ ባውንስ ማን ነው ኔክስት ፕሬዚደንት ሜቢ ፓርቲው ማን ነው የሁሉም ሰው ጥያቄ ነው። እንግዲህ ስላይድ መጨረሻ ላይ ሁልጊዜም አንድ ልጨምር መርሳት የሌለብን ነገር ጊዜያቸውን ሰውተው ነው ሰዎች የሚያዳምጡት። ስለዚህ በፍጹም በፍጹም ታንኪዩ የሚለውን ቃል መርሳት የለብንም። ኦንላይንና ሴንተር አድርገዋለሁ። ሳይዙን ጨምረዋለሁ። ኪቦርድ ሳይዙን ጨመርኩት። ቡሌቱን አጥፋው እና እንበለው ችንጥፋት ነገር። ከዛ የዚች አኒሜሽን ቅድም ካያችሁት ሰርክል ነገር የሚሰራ ነው። እሱን ደግሞ አኒሜሽን ለመጨመር መርጥ ያክሊክ ያደረግና አኒሜሽን ላይ ይገባለው። እዛችን ድሮፕ ዳውን አደርጋታለሁ። እዛ ሼፕስ የምትለውን ሞሽን ፓዝ ነው የምሰጠው። ሼፕስ ሰርክሏን ይወጣል። ይሄ ከላይ ወርታች ድሮፕ እንዲያደርግ ነው። ይሄ አርክ እንዲሰራ ነው። ይሄ ኤል ሼፕ እንዲሰራ ነው። ይሄ ሼፕ እንደዚህ ነገር እንዲያደርግ ነው። ሰርክሉን ከፈለግ ያሳየኛል። ይህን መጨመር መቀነስ ይችላል። እንደዚህ ነገር
እዚህ ነገር ባረገው የሆነ በደንብ ልምጥ ብሎ እንዲመለስ ነገር ማድረግ እችላለሁ ማለት ነው። ኦኬ አሁን እስቲ አኒሜሽኑን ላይ እስቲ ክሊክ ሳረግ እንደዚህ ይሆናል ማለት ነው። ይህንን እንግዲህ ተለማመዱት ስሩትና ቅድም እንዳልኳችሁ ኦፕን ሴቭ ሴቭ እንዴት እንደምታደርጉት አሁን ላሳያችሁ። ሴቭ ስታደርጉ በፓስወርድ ሴቭ ታደርጉታላችሁ። ፓስወርድ ግን ለመክፈት ሳይሆን ሞዲፋይ ለማድረግ ፓስወርድ እንዲኖር አድርጋችሁ ትልኩልኛላችሁ። ይህ በኢሜል አታች አላችሁ ማለት ነው። ስለዚህ ፋይል እንገባለን ሴቭ ለማድረግ ሴቫ ስንለዋለን። ከዛ እኔ አሁን ብራውዝ ነው የምለው። እኔ ሲ ላይ ክላስ 2020 የሚል ሴቭ አድርጌያለሁኝ አስቀምጫለሁኝ። ዊንዶውስ ዚፒሲ እዛ ዊንዶውስ ሲ ክላስ 2020 የሚለው ውስጥ ደብል ክሊክ አድርጌ ገባና እዚህ ውስጥ ሴቭ ማድረግ ፓወርፖይንት የሚልም አለኝ እኔ እዛ እዚህ ውስጥ አሳይመንት ፋይቭ ፕሬዚደንት አሳይመንት ፋይቭ United States of America Presidents A1 level or A2 assignment A1 slash kapachu. So zigamet anna yehe ye file isem no zigamet anna tools select click aragan general option select click aragan ziga password kaskapo open ሰው አያደረገው ፓስወርዱን የማያውቅ ሰው ማለት ነው። ስለዚህ ለእኔ ልትልኩልኝ ስለሆነ ሞዲፋይ እንዳያደረገው ሰው ወይም እኔ ሞዲፋይ እንዳላደረገው እናንተ የምትሰሩትን አድርጋችሁ ነው የምትልኩልኝ። ስለዚህ እዚህ ጋር ፓስወርዳችሁን ታስገባላችሁ። የፈለጋችሁትን ፓስወርድ ነው የምታስገቡት። ማንም መንገድም አይጠበቅባችሁ። ፓስወርድ ግን ያው እንዳልኳችሁ ቅድምም የማትረሱት አይነት መሆን አለበት። የተወላችሁበት ዓመተ ምሕረት ሊሆን ይችላል። አያታችሁ የሚጠሯችሁ ስም ሊሆን ይችላል። ስፔሊንግ ሳታሳስቱ ካፒታል ከሆነ ካፒታል ሌተር፣ ስሞል ሌተር ከሆነ ስሞል ሌተር ሳትቀይሩ ነው በኋላ ለማስታወስ መቻል ያለባችሁ ማለት ነው። እሱን ተደርጉና ድጋሚ ይጠይቃችኋል። ቅድም ካስገባችሁት ጋር አንድ አይነት መሆኑን ኮምፔር ለማድረግ እንዳትረሱት ሞዲፋይ የምትለው ኢንተር ፓስወርድ ቱ ሞዲፋይ ቱ ሪድ ቱ ኦፕን አይደለም ሞዲፋይ ነው። ኦኬ ትሉታላችሁ። ሴቭ ስትሉት ነው ሴቭ ተደረገ። ይህንን ፋይል አታች ታደርጋላችሁ ኢሜይል ላይ ማለት ነው እና ወደ እኔ ትልኩታላችሁ። በጣም አመሰግናለሁ። የዛሬው በዚህ አበቃለሁኝ። ተጨማሪ ቪዲዮዎች እንግዲህ ድሮፕ ላደርግላችሁ ሞክራለሁ። ክላሳችን ይቀጥላል። አምራዊትን አናግሬያታለሁኝ። ኔክስት አርብ እንገናኛለን።